በጂኤምኤም ቴሌቪዥን የሰላምና የርቅ ልዑክ አውደ ጥናት ነው ይሄ። ምን ማለት እንደሆነ እንዴት ይሄ እንደተጀመረ ምን ለመስራት እንደታሰበና የዛሬው አውደ ጥናት ለምን እንደተዘጋጀ ወንድማችን ተስፋዬ ወደዚህ መጥቶ ማብራሪያ ይሰጣናል፣ መክፈቻ ንግግርም ያደርጋል። ከዛ በመቀጠል ደግሞ የሚቀርቡ ሁለት የውይይት ማነሻ ጽሁፎች ይኖራሉ። ከዛ በመቀጠል ደግሞ ለእናንተ እድሉን እንሰጥና ትንሽ በተነሳው ጉዳይ ላይ ውይይት አድርገን አቅጣጫ ይዘን የምንለያይ ይሆናል። ስለዚህ ወንድም ተስፋዬን ወደ መድረክ ጋብዛለሁ፣ ወደዚህ መጥቶ ማብራሪያ ይሰጣል፣ መክፈቻ ንግግር ያደርግልናል። እሺ፣ እንኳን ደህና መጣችሁ። እንግዲህ ይሄንን ፕሮግራም እናንተ ብቻ ሳትሆኑ በርካታ ኢትዮጵያውያን በከኢትዮጵያ ውጪ ያሉ ኢትዮጵያውያን በከተታ በጂኤምኤም ቴሌቪዥን ስለሚከታተሉት ንግግር ማድረገው ለእናንተ ብቻ ሳይሆን የሚሰማን ሰው ሁሉ ነው። የጂኤምኤም ቴሌቪዥን የተመሰረተው እንደምታውቁት በፓስተር ዶክተር ሃምፍሪ አሊጋዝ ነው። ከተመሰረተው ከ8 ዓመት በላይ ሆኖታል። በዚህም ጊዜ በርካታ የወንጌል ስራዎች ሲሰራ ቆይቷል። አሁን ደግሞ እንግዲህ እንደገና ሪፎርም ተደርጎ መስራት ከጀመረ በኋላ የሚዲያ ሚና ዝም ብሎ አየር ላይ መዋልና ሰዎችን ማስተዋወቅ ሳይሆን የእግዚአብሔር መንግስት ማገልገል ስለሆነ የእግዚአብሔር መንግስት በመናገለግልበት ጊዜ ደግሞ ማድረግ የሚገባንን የጊዜውን አጀንዳ አውቀን የእግዚአብሔርን ሐሳብ አውቀን ማገልገል ስለሚገባን ይሄንን አመት በመንከፍትበት ጊዜ አንድ ፕሮግራም አድርገን ነበር። አንዳንዶቻችሁ በዛ ፕሮግራም ላይ ተገኝታችሁ ነበር። ያልነው ምንድነው ኢትዮጵያ ውስጥ በርካታ ችግሮች አሉ። እኛ እንደዚህ ተሰብስበን سنነጋገር ባል سنናከብር سنወጣ سنገባ የኛ እድል ያልደረሳቸው ኢትዮጵያውያን ወንድሞቻችን ወገኖቻችን አሉ። በጦርነት ውስጥ ያሉ አሉ፣ በጦርነት ሰቆቃ ውስጥ ደግሞ ያሉ አሉ። ማለት እኔ ቦታው ድረስ በርካታ በዚህ የተጎዱ ቦታዎችን ሄጄ ለማየት ችያለሁ። ያየሁት ነገር ምንድነው እኛ ተዝናንተን እዚህ ቁጭ ስንል በየቤታቸው ደግሞ የሚያለቅሱ የሚያዝኑ የተጨነቁ መውጫ መግቢያ የጠፋቸው ደግሞ ኢትዮጵያኖች አሉና በዚህ ጊዜ የኢትዮጵያ ቤተክርስቲያን ወይም ደግሞ እንደ ኢትዮጵያዊነታችን ማለት ነው የኢትዮጵያ ቤተክርስቲያን በኢትዮጵያ ሰላምና በቤተክርስቲያን ሰላም ዙሪያ ምን አስተዋጽኦ ማድረግ አለባት የሚል ሐሳብ ነው የመጣልን። ምክንያቱም እንደ ቴሌቪዥን ጣቢያ ያው ቀዳሚ ሆነን መገኘት አለብን፣ ህዝቡን ማንቃት አለብን፣ ማስተባበር አለብን። ነገር ግን ዋናው ነገር ከእናንተ ነው የሚመጣው። ስለዚህ እኛ ዝም ብለን ራሳችን ጋር እስኪመጣ ድረስ መጠበቅ ሳይሆን እኛ ራሳችን ለዛ መፍትሄ መሆን አለብን። እንወዳቸዋለን እንላቸው በተለያየ ጊዜ የወንጌል አገልግሎት አደረግን ጌታን ተቀበሉ ይሄን ያል ሰው ወደ እግዚአብሔር መንግስት ተጨመረ ይያልን سنናገር ቁጥር ብቻ ነው ምንጠራው። ግን እነዛ የተጨመሩ ወገኖች በምን ሁኔታ ነው ያሉት? እነዛ ደሞ ወገኖቻችን የሚያገለግሉበት አካባቢ በምን ሁኔታ ነው ያለው የሚለውን ያንዳንዳችን ኃላፊነት አለብን። ቤተክርስቲያን ይሄንን የሚሰሙኝ እናንተ ብቻ ሳትሆን እናንተም ወክላችሁት የመጣችሁት በርካታ ቤተክርስቲያን አለ፣ ከተለያየ ቤተክርስቲያን የመጣ ነው። የኢትዮጵያ ቤተክርስቲያን ኃላፊነት አለባት በኢትዮጵያ ሰላም ዙሪያ። ፖለቲካ ውስጥ አንገባም፣ ፖለቲካን መደገፍም መቃወምም የኛ ስራ አይደለም። አንዳንድ የቤተክርስቲያን ሰዎች ፖለቲካን በመደገፍ ውስጥ ተጠምደው አይተናል፣ ፖለቲካን በመቃወም ውስጥ ተጠምደው አይተናል። ይሄ በፍጹም ነውር ነው። ይሄ ከክርስቶስ ጊዜ ጀምሮ ክርስቶስን ራሱ ፖለቲካ ውስጥ ሊያስገቡት ሲሉ አይመለከተኝም አይመለከታችሁም ብሎ ግልጽ የሆነ መመሪያ ሰጥቷል። የኛ ዓላማ ግን ሰዎችን በደህንነት ሲኖሩ ከወንጌልም አልፈን የሰዎችን ኒድ መድረስ ወይ የሰዎችን ፍላጎት ሁለንተናዊ በሆነ መልኩ ቤተክርስቲያን መድረስ ስላለባት ለዚህ ሰላም የኢትዮጵያ ቤተክርስቲያን ምን ማበረከት አለባት ብለን አሰብን። እንግዲህ በየቤታችን የምናወራው ወሬ አለ። እንግዲህ እርስ በርስ እንገናኝ እንደዚህ ቢሆን ኖሮ መንግስት እንደዚህ አድርጎ ተቋማሚ እንደዚህ አድርጎ ያለን የምናወራው ነገር አለ። ይሄ ለኛ ነው ምንም ብዙ ፋይዳ የለው። ነገር ግን ዋናው ነገር ምንድነው በጥናት የተደገፈ ከስሜታዊነት የጸዳ እርምጃ ቤተክርስቲያን መራመድ እንድትችል እንደ ሚዲያ ሰዎችን ጠርተን አዋይተን ቤተክርስቲያንን ማንቃትና ወደፊት መሄድ አለብን በማለት ዛሬ ይሄንን ጉባኤ ለመጥራት ተገደናል። በዚህም ደግሞ ሁለቱ ወገኖቼ ዶክተር ገለታና እንደዚህ ወንድሜ ጋረደው እዚህ ይገኛሉ። እነሱ ይሄንን በጥናት ላይ በተደገፈ እንግዲህ አንድ ሰው ወደዚህ ስጋብዘው ምን አለኝ ማን ነው ጥናት የሚያቀርበው አለኝ።
دكتور جلسانا ادمي غارادو ناتشو سن دي بايو بوتاو نسو ناتشو ميتروت علينا اوكي اندذا قال كانت مت انغري ما اقرب على بالك تاي اني يالمطام مال سوتش اندزي ناتشو ميغرمو ليلاون سو سيسرا ودفيت متو غيزيون غنزبون غلبتون اوقاتون كله اوتتو سيسرا لمتهچ سوتش قلال لنسو قلال اني بزي اغاطامي በጣም የገረመኝ ነገር እግዚአብሔር ይባርካችሁ በተጠራችሁበት ሁሉ ተገኝታችሁ ለመፍቴ ፈላጊ መሆናችሁ እግዚአብሔር ባርካችሁ ምን ማድረግ አለብን ሚሊዮን ነገር ለመረዳት ከነሱ የምን ሰማ ይሆናል መልካም ጊዜ ሆንልን እግዚአብሔር ከኛ ጋር ይሁን ተስፋዬ ጥሩ የመግቢያ ንግግር አድርጎልናል ሐሳብ ሰጥቶናል ሁላችንም ባለቤቶች ነን ለሰላም የምንሰራ ሰዎች ነን ከተለያየ በተመት በተለያየ በኤቫንጀሊካል ሰርክል ያለን ሰዎች ስለሆነን ለሀገራችን የምናደርገው አስተዋጽኦ ቀላል አይደለም ለውጥ የምመጣው ከአንድ ሰው ስለሆነ ስለዚህ አሁን ግዘውን ባግባቡ ለመጠቀም ለምንናገረው ነገር መነሻ የሚሆነን ነገር ከ15 እስከ 20 ደቂቃ በመሆን ወንድሞች ከጎን ያሉት ታውቃላችሁ ቅድም ተስፋዬም አስተውቋል ከስ ዶክተር ገለታ በቀኝ በኩል አለ እዚህ በኩል ደግሞ ወንድሜ ጋረደው አሰፋ አለ ሁለቱ በዚች ሀገር ላይ በሰላም ጉዳይ በአብሮነት ጉዳይ በአንድነት ጉዳይ ትልቅ አስተዋጽኦ ያበረከቱ ያሉ ወንድሞች ናቸው እግዚአብሔር ለቤተ ክርስቲያን ሰጠን ወንድሞች ናቸው መንግስትን በየቦታው ሰው አለን ብሮ ጠርቶ ይጣቀማቸዋል ቤተ እምነቶች የተለያዩ ተቋሞች እየጠሩ የሚጣቀሙዋቸው ናቸውና በዚህ ጉዳይ ላይ የመነሻ ሐሳብ ለማቅረብ ማከላችን ተገኝቷል ስለዚህ እንኳን እንደና መጣችሁ እንላችሁ ደስ ይለኛል ስለዚህ በተጻፈው ቀደም ተከተል መሰረት በኢትዮጵያ የሰላም ግንባታ ችግሮች መንሰያቸውና የወንጌል አማኞች አስተዋጽኦ ምንድነው በመለው ሐሳብ ለቀስ ዶክተር ገለታ ሰጣለው ከ15 እስከ 20 ደቂቃ ባለው ጊዜ ውስጥ ሐሳቡን ያቀርብልናል ማስተዋሻ እንይዛለን በኋላ የምናነሳውን ሐሳብ እንይዛለን በኋላ ወደ አንድ አቅጣጫ የምንሄድ ይሆናል ስለዚህ ዶክተር እንደተባለው እንግዲህ ከጋሬ ጋር ባለፉት ስንት አመታት ያቀርብን ነው አይ ቲንክ ወደፊት እንቀጥላለን የተሰጠን ርዕስ ታያጅ ነው ስለዚህ እኔ የመጀመሪያው ፓርት ላይ እናገራለሁ እንደሜ ጋር ደው የሚቀጥለው ላይ ይናገራል በሀገር ሰላም ግንባታ ችግር መንስኤዎች ምንድናቸው እና የቤተክርስቲያን የወንጌል አማኞች ቤተክርስቲያን እንደ ኢንስቲትዩሽን ሳይሆን የወንጌል አማኞች አስተዋጽኦስ ምን ነበር የሚል ነው በጣም ብሪፍ የሆነ ነገር ነው የምናገረው ሰዓቱንም እንደሚገባ መጠቀም እንድንችል የመጀመሪያው ጉዳይ እንግዲህ በዚህ በሰላም ግንባታ ሂደት ውስጥ ወይም እንደ ሳይንሱ የተለያዩ እንትኖች አሉት ለምሳሌ ግጭት የሚባል አለ ከዛ ሰላም ግንባታ ከዛ ፖስት ኮንፍሊክት ኢንተርቬንሽንስ እንደዚህ የሚባሉ አሉ ወይም ድህረ ግጭት የሚባሉ ስለዚህ እኛ ሰላም ግንባታ ላይ ነው እናተኩረው ማለት ነው ከዛ አንፃርና ሰላም ግንባታ የሚባለው ነገር ሂደት ነው በመሰረቱ አንዱ ልናቀው ልናስበት የሚገባ ሂደት ነው የአንድ ጊዜ ጉዳይ አይደለም ምናልባት በአንዳንድ ሁኔታዎች በጣም ወሳኝ የሆኑ ኩነቶች ሀፕን ሊያደርጉ ይችላል ለምሳሌ እርቅ ቢኖር ያ የእርቁ ጊዜ በጣም ወሳኝ የሆነ ጊዜ ነው የሚሆነው ግን እርቁ ብቻውን ሰላም ግንባታ አይደለም እሱ አንዱ ሂደቱ ነውና ሂደት ብቻ ደሞ አይደለም በሰላም ግንባታ ውስጥ ሌላ ለኒዛቸው የሚገብ ብዙ ጉዳዮች አሉ ነገር ግን ሶስቱ ላይ ማተኮር ፈልጋለሁ ሁለተኛው ችሎታ ነው ወይ በእንግሊዝኛ ስኪል የምንለው ነው የሰላም ግንባታ በተለይ አንዴ ከደፈረሰ በኋላ ወደ ሰላም ግንባታ በመንመለስበት ጊዜ ሊኖሩ የሚገቡ ክህሎቶች አሉ ችሎታዎች አሉ እሱ ሊታሰብ ይገባል በሶስተኛ ደረጃ አስተሳሰብ ይሄ ማይንድ ሴት የሚባለው የአስተሳሰብ ዘውግ ይፈልጋል እንዳልኳችሁ ሰላም ግንባታ በረጅም ጊዜ ውስጥ የሚሆን ከሆነ በሰዎች ማንነት ላይ በሰዎች ስብዕና ላይ የሚሰራ ጉዳይ ሆኖ እናገኛለን ማለት ነው
እንግዲህ ወደ ችግሮቹ ከመግባታችን በፊት ምን ዋና ዋና ነገሮች ቢያንስ ያስፈልጉናል የሚሉትን ለመጥቀስ ለሞክር እንግዲህ ሶስት ነገሮች ነግራችኋለሁ አንዱ ሂደት ነው ይላል ሁለተኛ ክህሎት ይፈልጋል ሶስተኛ አስተሳሰብ ይፈልጋል ብለናልና ሰላም ለመገንባት ሌላ እነዚህ እንዳሉ ሆኖ ደግሞ የሚያስፈልጉን ነገሮች ምንድናቸው አንደኛው ፈቃደኝነት ያስፈልጋል በጣም ፈቃደኝነት የሚሰራ ጉዳይ ነው ሲናድ ሆን ተብሎም ይሁን በአጋጣሚ ድንገት ሊናድ ይችላል ሰላም ግጭት ድንገት ሊፈጠር ይችላል አንዳንድ በአለማችን ላይ በጣም ከፍተኛ ችግር የፈጠሩ በአለማችን ላይ ብቻ አይደለም እኛም ሀገር አንዳንድ ጊዜ የታዩ ግጭቶች ላይ ኦሬዲ በተነቃነቀ አጥር ላይ አንድ እንጨት መምዘት ችግር እንደሚሆነው እንደዛ አይነት አንድ ኢንሲደንት ነገር አበላሽቶ ያቃል በቅርብ ጊዜ እንኳን እንደሱ አይነት ታሪኮች አሉ። ስለዚህ ይሄ ሆን ብሎ ፈቃደኛ ሆኖ መሄድ ያስፈልጋል ሁለተኛ ሆን ብሎ ወይ ዊሊንግነስ ወንድሜ ሰለሞን ጥላሁን ዊሊንግነስ ወይ ኢንቴንሽናሊቲ የሚለውን ሆን ብሎኝነት ነው እንደዚህ ብሎ ተርጉሞታል እና ከሰለሞን ጥላሁን ተበድሬ ሆን ብሎ ሰላምን መገንባት ለመገንባት ፈቃደኛ መሆን ያስፈልጋልና አሁንም ሶስት ነገር ነው እየሰጠዋቸው ያለው ሶስተኛው ኮሚትመንት ነው መሰጠት ይፈልጋል እግር በእግር መከታተል ይፈልጋል አሁን ምናገራቸው ነገሮች ቤተክርስቲያን ውስጥ ላሉ ሰዎች አዲስ አይደሉ በተለያየ ሁኔታ ቤተክርስቲያን ውስጥ እነዚህ ነገሮች እንጠቀምባቸዋለን አፕላይ እናረጋቸዋለን እንግዲህ እነዚህን ይዘን በመንሄድ ጊዜ አንዱ ልናስብ የሚገባ የሰላም ግንባታን ስራ በራሱ ተግዳሮት የሞላው የሚያረጋው ነገር ምንድነው ከተባለ እንደ ሂደት ተጋላጭነት አለው ወይም ቨልነራቢሊቲ ያስከትላል አንድ ሰው ሰላም ግንባታው ሲገባ ተጋላጭ ነው ተጋላጭ ስላችሁ ለግጭት ለምናምን አይደለም እንግዲህ የእንግሊዝኛውን ተምቀጥታ ለመተርጎም የሞክ ቨልነራብል ይሆናል ምክንያቱም ብዙ ፍላጎቶች ባሉበት መካከል አንድ ማዕከላዊ የሆነ ነገር ይዞም ይመጣ ሰው ስለሆነ ሰላም ደግሞ በደፈረሰበት ቦታዎች ፍላጎቶች ግጭቱን ለምሳሌ ማለት ነው በዛ መሃል ሰዎች ቨልነራብል ይሆናሉ ሌላው ነገር ለዚህ ለግጭቱ ማዕከል ውስጥ ባይመለከታቸውም እንኳን ሰላም ግንባታ ውስጥ ያሉ ሰዎች ባይመለከታቸውም እንኳን ብዙ ጥናት የሚያመለክቱት ተጋላጭ ይሆናሉ ኢቭን እስከ ህይወትን እስከ መስጠት ድረስ ለምሳሌ አይተናል በዜናዎች በጣም የታወቁ የዜና አንከርስ ወይ የግጭት ዘገባ ወይ የሰላም ግንባታ ዘገባ ለመዘገብ በሄዱበት በዛው ቀርተዋል እና ያ ተጋላጭነቱ ይሄዳል እንግዲህ ወደኛ እንምጣ እነዚህ ችግሮች የምንላቸው በአንድም በሌላም መልኩ ለሰላም ግንባታ ችግሮች የሆኑት ምንድነው ምንድናቸው አንዱ ጉዳይ ማንንም ሰው ራሱ ማጋለጥ አይፈልግም ይሄ የሰው ባህሪ ነው vulnerability ደስ የሚል ነገር አይደለም ስለዚህ የቁጥብነት ይኖራል ማለት ነው ወይም reserved መሆን ይኖራል እንደኛ ሀገር ባለው ማህበረሰብ ደግሞ የበለጠነን እኛ ራሱ ባህላችንም ቁጥብ ነው ሁላችንም ጀማሪ እንፈልጋለን በሰላም ውቀን እንኳን ስታዩ ኖርማል ክላስ አስተምራችሁ ወይም ስብሰባዎች ላይ በመሳሰሉት ላይ ስናይ ጥያቄ ያለው ሲባል ሌላ ሰው እስኪያነሳ እንጠብቃለን እሱ የማንነታችን አንዱ መገለጫ ነው ስለዚህ ጥግ ላይ እንቆማለን ማለት ነው እና ይሄ ሰላም ግንባታ ደግሞ እንዳልኳችሁ ሆን ብሎ መግባት ይፈልጋል ኢንቴንሽናል ፕሮሰስ ነው ተቆጥቦ አይሆንም ከፊት መቅደም ይፈልጋል ለእያንዳንዱ ሰው እና ይሄ ቁጥብነት ደግሞ ቸርችስ ደግሞ ሲመጣ ጭራሽ ከቁጥብነት ያልፍና በብዙ ህግጋት ይታሰራል ቸርች በተፈጥሯ ዶግማቲክ ነች ለምን ሆነች አንልም ዶግማቲክ መሆን በራሱ ችግር አይደለም ግን ያ ሁሉንም የቤተክርስቲያን ስራ እንደ ጃንጥላ ሆኖ እንደ ኦቨርአርቺንግ ያስተሳሰብ ዘውግ ሆኖ ይሰራልና ስለዚህ ዩ ኖ ያ አንዱ ሁኔታ ነው
ክርክሮች እንኳን አሉ እኛ ይመለከተናል ወይ ሳይመለከተንም የቤተ ክርስቲያን ስራ ነው ወይ ጉዳይ ነው ስራው አይደለም ቀደም ተስፍሽ አስቀምጧል ቤተ ክርስቲያን ፖለቲካ ውስጥ ወይም በፖለቲካ ጉዳዮች ሳይሆን በፖለቲካ ጉዳዮች ላይ እንዴት ነው የምትሳተፈው ከፖለቲካው ውጪ መሆን ትችላለች ወይ ግን ደግሞ ማንነቷን ጠብቃ የቱጋ ነው መቆም ያለባት አክቲቭ ተሳትፎ መሆንና ያንን የማሳለጥ ጉዳይ መሳሰሉት ነው እና በቤተክርስቲያን ደግሞ ሌላው ጉዳይ ከግራም ከቀኝም ያሉ ተሰላፊዎች አሉ ቤተክርስቲያን ውስጥ አሁን ግጭቶች በሚነሱባቸው እንደኛ አሁን ባለንበት እንደ ሀገር ባለንበት ሁኔታ የግጭቶቻችን መንስኤዎችም ብዛታቸው የትየለሌ ነው ሁሉም ሰዎች አሉ ማላችን በሁለቱም ወገን ያሉ ሰዎች አሉ። በክርስቲያን ደግሞ ሁለቱንም ወይም አስሩንም ወገን የማገልገል ግዴታ አለባት። ያን ስታገለግል በክርስቶስ ኢየሱስ ጫማውስ ገብታ ክርስቶስ የሚፈልገው ነገር ይዛ እንዴት ነው መሄድ የምትችለው የሚለው በደንብ ታስቦበት ሊንቀሳቀስ ያስፈልጋል ማለት ነው። ሌላው ጉዳይ በቤተክርስቲያን ውስጥ የምናየው የሰላም ግንባታ የአንድ ቤተክርስቲያን ጉዳይ አይደለም ወይም የአንድ ቤተክርስቲያን አሁን እንደኛ በወንጌል አማኞች እንደምንባል ፕሮቴስታንትስ እኛ የማህበረሰቡ አንድ ክፍል ግጭቱም እኛ መሃል ብቻ አይደለም ያለው ሰላም ግንባታው እኛ ብቻ ኢፌክቲቭ አይሆንም እኛ ብቻ መሃል ኢፌክቲቭ አይሆንም ስለዚህ ከድንበራችን መውጣትን ይፈልጋል ማለት ነው እኛ ደግሞ ከድንበራችን ስለመውጣት ጉዳይ ስናይ በጣም ብዙ ጊዜ አምሯችን ውስጥ ያለው ነገር ከወንጌል ስርጭት አንጻር ነው ከድንበራችን ምን ወጣ እንጂ ከሌሎቹ ጋር ተያይዞ የመስራት ቶፕ ሊደርሺፕ ጋር ሊኖር ይችላል የከፍተኛ ትምህርት ተቋማቶቻችን ጋር ሊኖር ይችላል ግን ማህበረሰቡ ባለበት ቦታ በየአጥቢያዎቻችን በየማህበራዊ መናኖቻችን በዞን በመናን በመሳሰሉት ግን ይሄንም ድገና የለንም እና እሱ ሌላው በጣም ሊሰራበት የሚገባ ጉዳይ ነው እንግዲህ የሰላም ግንባታ ተግዳሮት መንስኤዎች የምላቸው በጣም በጥቅሉ ነው ለመግለጽ የሞከርኩት ግን እሱ ላይ ለመጨመር ሌላ ምንድናቸው በእኛ በኩል ተግዳሮት ያሉ ከተባለ አንዱ አሁን ባለንበት ሁኔታ ውስብስብ የሆነው ኔቸር ነው ግጭቶቹ በጣም ውስብስብ ናቸው አንድ ነገር ብቻ አይደለም ከጀርባቸው ያለው ስለዚህ ግጭቶች ደግሞ በተፈጠሩ ውስብስብ የሆኑ በሄዱ ቁጥር የኢንትረስት ግሩፕስ ብዙ ይሆናሉ እና ከሁለት ቡድን ጋር መስራትና ከ12 ቡድን ጋር መስራት የተለያየ ጉዳዮች ናቸው የኛ ሀገር ያሉት ግጭቶች ሲመነዘሩ በብዙ አቅጣጫ ሊመነዘሩ ይችላሉ ግማሾቹ የፖለቲካዊ ዘውግ አላቸው ግማሾቹ የብሔር ዘውግ አላቸው ግማሾቹ ኢኮኖሚያዊ ዘውግ አላቸው ግማሾቹ ሃይማኖታዊ አላቸው ማአት ነው እና ያንዳንዶቹ ደግሞ ከዚህም ከዛም የሚቆነጣጥሩና የራሳቸው የሆነ የተበላሸ ኢንቫይሮንመንት ፈጥረዋል ስለዚህ ይሄ በራሱ ሰላም ግንባታውን ውስብስብ ያደርገዋል እኔ አንድ ጊዜ ስናገር ምናልባት ለወንድሜ ለጋሪ ነገር ይሆናል እኔን ካስተማረኝ ሰውዬ ጋር ወይም ሱፐርቫይዘር የከነበረ ሰውዬ ጋር ትምህርት ቤት ስማር አንዳንድ ፔፐሮች አንድ ሁለት ጽፈናልና ሌላም ኢትዮጵያ ላይ ኢንተረስት አለው እሱ ለመጻፍ አንዱን ጉዳይ አንስተን ፕሮፖዛል ጽፈን እሱን ከዛ መረጃዎች ከዚህ እየሰበሰብኩ ልክለታለሁ ከዛ እሱን አናላይዝ ለማድረግ እንሞክራለን ከዛ ወደ ይቀየራል እንትኑ ሴናሪዮ ይቀየራል ቆይ አይደለም ይሄ ደግሞ እንደዚህ ሆነ ለዋለው እሱ ልክል አራቴ ነው እናን ቀየረን ሰውየው ኤቲስት ነው በእንትኑና እኔ ታቃለህ እኔ ኤቲስት ነኝ አንተም ፓስተር እንደሆን ካቃለው እግዚአብሔር ይርዳ አለኝ ኢሜል ነው እንደሱ ብሎ ይጻፈልኝ እና ምንም ይሄ ጊዜ መግደል ነው እናንተ ጉዳይ ጊዜ መግደል ነው በጣም ፔንፉል ነው በእውነት ፔንፉል ነው ሰው ስለሀገራችሁ እንደሱ ብሎ ሲጽፍላችሁ ያማል እነዚህ መወሳሰባቸው የሰላም ግንባታውን ሂደት በራሱ አወሳስበውታል ሶ ይሄ ከሆነ እንደ ቤተክርስቲያን ወይም እንደ ወንጌል አማኞች እኛ ያዋጣነው ነገር ይኖር ይሆን ወይ የሚል ጥያቄም ተሰጥቶኛል እና ነተስፋዬ ማንን ለማስያዝ እንደሆነ ይሄን ጥያቄ ወደኔ ያመጡት እኔ ግን በጥንቃቄ ለማለፍ ሞክራለሁ የመጀመሪያው አላዋጣንም መቼም የማህበረሰቡ አካላት ነን
ማህበረሰቡ አካላት ነው ከዚህ ውጭ ለሆነ አንችልም አንዳንዱ ምናልባት በቀጥታ የኛን አማኞች እኛ ማhall ያሉትና አማኞች ይመለከታል ሁሉም ላይ ይመለከተን የሚችል ቢሆንም by the way ይመለከተናል አይመለከተንም ስንል አንዱ ማሰብ ያለብን እኛ መካከለ ያሉ አማኞችና ቤተክርስቲያን ወይ ማያተ ክርስቲያናት እንደ ኢንስቲትዩሽን የተለያየ ጉዳዮች ናቸው ስለዚህ አሁን እናገረው እንደ ኢንስቲትዩሽን አይደለም እንደ ቤተክርስቲያን አይደለም because ሁሉም እኔ እስከማቅረስ ሁሉም የወንጌል አማኞች አብያተ ክርስቲያናት በአቋም ደረጃ ግጭቶችን ለማብረድ በሚደረጉ ጉዳዮች ውስጥ አስተዋጽኦ አላቸው አንዳንድ ጊዜ ተነሳሽነቱንም አልፎ አልፎም ቢሆን በሚፈልገው ደረጃም ባይሆን ተነሳሽነቱም ሲወስዱ እናያለን ስለዚህ እንደ ኢንስቲትዩት ሌላ ጉዳይ ነው ግን ደግሞ እኛ ማhall ያሉት ሰዎች ወይም የወንጌል አማኝ ነን የሚሉ ሰዎች አሉበት ይሄን ልንክድ አንችልም ስለዚህ ምንድነው የኛ ኮንትሪቢዩሽን ሶ እንደ ቤተክርስቲያን አቋማችን ይሄ ሆኖ የቤተክርስቲያናት አቋም ይሄ ሆኖ የቤተክርስቲያናት አባላት ተግባር የተለየ ከሆነ ዲስክሪፐንስ ያለ ማለት ነው የሆነ ያልተጣጣመ ጉዳይ ያለ ማለት ነው እሱን መፈለግ ግድ ይላል ያን ያልተጣጣመ ጉዳይ ማግኘት ያስፈልጋል ሲሪየስ ጥያቄም መጠየቅ ያስፈልጋል ለምን ይሄ ሆነ ማለት እኛ ጋር ያሉ የተለያዩ አብያተ ክርስቲያናት አባላት እየሆኑ በግጭቶች ውስጥ አክቲቭሊ ኢንቮልቭ አርገው አንዳንድ ጊዜ ደግሞ የሰላም ግንባታ እንዳይሰራም የራሳቸውን አስተዋጽኦ የሚያደርጉ ካሉ ለምን ሆነ ማለት በጣም የሚያስፈልግ ይመስለኛልና አንዱ እሱ ነው ምናልባት ይሄ እዚህ ቦታ ላይ የአብያተ ክርስቲያናት ሚና ወይ ማብያተ ክርስቲያናት ሊያስወቅስ የሚችል ነገር አብያተ ክርስቲያናት ስለ ህብረቱን አይደለም በብዙ ድምጽ በፕሉራል ለመጠቀም ፈልጌ ነው በሚዲያ ስለ ሄደ በጣም መጠንቀቅ አለብኝ የአብያተ ክርስቲያናት ሚና ወይ ሊሰሩበት የሚገባና አንድ ድካም ብዬ ማነሳው ፓሲቭ የሆነ አፕሮች ነው ምንድነው ፓሲቭ እንደምንለው በአማርኛ ለዘብተኛ እሺ ቸልተኛ የሆነ ለዘብተኛ የሆነ አቋም ያዛቸው ነው ለምን ብሎ መጠየቅና ፈጣን የሆነ ምላሽ እንዲኖር አለማድረግ ራሱን የቻለ ኮንትሪቢዩሽን አለው እንዳልኩት በተቋም ደረጃ ቀጥታ ተሳታፊ ባይሆኑ በተቋማቸው ውስጥ ያሉ ሰዎች እዚህ ውስጥ ካሉ ይሄ በጣም ሲሪየስ ጉዳይ ነው ምክንያቱም አሁን ባለንበት ሁኔታ የአገራችን ቁጥር 1 አንገብጋቢ ችግር የሰላም ጉዳይ ነው ስለዚህ ይሄ ወሳኝ ጉዳይ ነው ማለት ነው በሁለተኛ ደረጃ የፕራዮሪቲ ጉዳይ ነው ወይም የቀደም ተከተል ጉዳይ ቤተክርስቲያን እድሜያ ለተሰጠው የሚገባ የማይለወጥ ተልእኮ አላት ምንድነው የኢየሱስ ክርስቶስን ወንጌል መመስከር ማስተማር የመጡትን ሰዎች ደቀ መዝሙር አድርጎ ማቆየት ምንም ጥያቄ የሌለው ጉዳይ ነው ይሄ የሚሆንበትን ከባቢ መፍጠር ሌላ ጉዳይ ነው ስለዚህ ይሄ ከባቢ ሁኔታ ወይም ይሄ ኢንቫይሮንመንት በተረበሸ ጊዜ ቤተክርስቲያን adaptability መስራት አለባት ቀደም ተከተሏን ወይም priority የመጀመሪያው እንዳልኳችሁ ምንነካ priority አይደለም ከወንጌል ቀጥሎ ያሉ priorityዎች በሙሉ ግን የሚነኩ ናቸው እነሱን ቅድሚያ ሰጥቶ መንቀሳቀስ ያስፈልጋል ሌላው በብዙ አቅጣጫዎች አገን በአንድ መልኩ በወንጌል አማኝነት የሚታወቁ በሌላ መልኩ ግን ባንድም በሌላ ምክንያት በዚህ በሰላም ግንባታው ፕሮሰስ ውስጥ ሂደት ውስጥ በአሉታይ ጎኑ የሚታወቁ ሰዎች አሉ የወንጌል አማኞች ነው ለምንድን ነው እንደሱ የሆነው እና የቤተክርስቲያን የሞራል ኤን ኤቲካል ሊደርሺፕ ወይም የስነ ምግባራዊና የሞራል መሪነት ተነክቷል ያንን ማሳየት አልቻለችም ቤተክርስቲያን በኔ እይታ ጤና አይደለም አንዳንድ ቦታ መሪዎችም ጥንቃቄ ጎደለው ንግግር ያደርጋሉ በአደባባይ ወጥተው ይሄ ሁሉንም የሚመለከት አይደለም ግን የተስተዋሉ ጉዳዮች አሉ እና ያንንም ማየት ያስፈልጋል ለምሳሌ አንዳንድ ስፍራዎች
የተፈጠሩ ግጭቶች ስናይ በማጆሪቲ የወንጌል አማኞች አባላት ያሉባቸው ህዝብ ያለበት ቦታ በጣም ትልል ግጭቶች አስተናግደናል። ይሄ በጣም የሚያሳስብ ነው። ሌላው ነገር ቤተ ሲቃጠል እኮ ስለሌላ ነገር አታስብ። እርግፍ አርገተተውና ይቃጠሉን አጥፍተ ሌላው በኋላ ነው ተሰበት። ድሮ አንድ ማስተዋቂያ ነበር እነዚህ ታወቁ የኢትዮጵያ ማስተዋቂያ ሰሪዎች የሚሰሩት ስለ ጫማ ያስተዋወቁ ጭቃውስ ምናምን እየገስ ነው ስለ ቀለም ነው መሰለኝ ጭቃ ምናምን ገብቶ ማምለጥ ነው የሚያዋጣው ለጫማው በኋላ ይታሰበታል ብሎ ጥሩ አርጉ ይወለውላው። ሶ እንዴ አይነት ሰዓት ሲነድ ማምለጥ ነው የሚያዋጣው። ማምለጥ ስልጥ ለመሄድ አይደለም። ዊ ኒድ ቱ ሪፕራዮሪታይዝ ኢት ፕራዮሪታይ እንስጣው ስንል ሁሉ ነገራችንን የአገልግሎት ቅድሚያችንን አጀንዳዎቻችንን በጀታችንን እና ኢቭን ስብሰባዎቻችንን እንጂ አዚፍ ነገር እንደ ቀድሞ ሁሌም እንዳለ በመቀጠል በድሮ አካሄድ የምንሄድ ከሆነ አዲስ ችግር በድሮ ስታይል አይጠፋ። የድሮ አካሄድ ስላልቻለው ነው ችግሩ የተፈጠረው። ስለዚህ ችግሩን የሚመጥን የራሱ የሆነ አሰራር ይፈልጋል ማለት ነውና ፕሮግራሞቻችን እንደገና መቀረጽ ያለባቸው ይመስላል። ለምሳሌ በስነ መለኮት ኮሌጆቻችን ውስጥ እነዚህ ነገሮች በአንድም በሌላም መልኩ እየተዳሰሱ ነው። ወጥተው የሚያገለግሉ አገልጋዮቻችን የምናሰለጥንባቸው ተቋማት ከነሱ ተቋማት የሚመረቁ ሰዎች ቢያንስ መሰረታዊ የሆነ የግጭት አፈታት ክህሎት፣ መሰረታዊ የሆነ የሰላም ግንባታ ክህሎት ይዘው መሄድ መቻል አለባቸው። ቢኮዝ ቸርች ሲገቡ በጣም ዋነኛነት ከሚገጥሟቸው ቻሌንጆች ውስጥ አንዱ እኔ አይ ዶንት ኖ መቼም ሪሰርች ስላልሰራው ደፍሬ አልናገርም እንጂ በዋነኛነት ዶክትሪናል አይመስለኝም። በዋነኛነት ፕራክቲካል የሆነ አሁን ባለንበት ገሃዳዊ ሁኔታ የሰላም እጦት ችግር ነው። ስለዚህ ያንን ክህሎት ይዘው ሊሄዱ ይገባል ብዬ አስባለሁ። ልቁም እዚህ ጋር እኔ ችግሮቹን ብቻ ተናገር ነው ያሉኝ። ከዛ ደግሞ ለችግር ብዬ ነው የገባሁበት። ከኔ የሚከተለው ጋር ነው ያብሪያ ተብሽ በመህረ